ክብራትና ክብራን ተመልካቻችን እኔ ላጲስ ነኝ ተወዳጅ አርቲስት ቲቪ ኤም ፕሮግራም ይዞላችሁ ይመጣል ማብሪያ ማጥፊያ ይሰኛል እሺ ወደ ቲክቶክ እንዴት መጣ ያው እኔ ብዙም አይዲያ የለኝም እንደዚህ አይነት ነገር ላይ እሺ እና ፍላጎቱም አልነበረኝም እህቴ ትጠቀም ነበር እንዴ በቲክቶክ በወር 10,000 የኢትዮጵያ ብር ይገኛል ከዛ በላይ ይገኛል ለቀረጻ ተብሎ ለምሳሌ ፎቶስ ተነሳ መቼስ የራስን ምርት መልካም ነገር ነው ማሳየት የምትችለው ጥሩ ቦታ ላይ ነው የምትነሳው ቪዲዮን በሚቀረጽ ሰዓት ላይ አንዳንድ ሰዎች የሌላቸው ቦታ ላይ የሚነሱት አንዳንድ ሰዎች ደግሞ በፍጹም ፕሮሞሽን ላይ ነው ያሉት እንጂ የነሱ ነገር አይደለም ይሏሉ እንደመልስ ልሰጠኝ ይችላል አው ማለት ሁሉ ቀን እንደዚህ አይነት ኑሮ አይኖርም ለምሳሌ እኔ እናንተ ላይቭ እንገባለን ልበል ከዛ የሚያዩ ሰዎች አሉ ላይቭ ያ ሳፖርት ያደርጓል እነሱ ሳፖርት ያደርጓል ኢሞጂ ማለት ኢሞጂ ሳይሆን እነሱ ጊፍቶች ናቸው እነሱ የሚገዙት በገንዘብ ነው የሚገዙት ማስተዋቂያ ሰሰራ $400 አንድ ድርጅት ሊከፍል ግዴታው ቲክቶክ ይከፍላል እንዴት ነው የሚከፍለው ያው ቲክቶክ ላይ ያው የተለያዩ መንገዶች አሉ ክፍያ ለማግኘት እስቲ ሶስት መንገዶች አሉ ክብራትና ክብራን ተመልካቻችን እኔ ላጲስ ነኝ ተወዳጅ አርቲስት ቲቪ ኤም ፕሮግራም ይዞላችሁ ይመጣል ማብሪያ ማጥፊያ ይሰኛል የዛሬ እንግዳይ ትንሽ ለየት ያለች ናት ጆን ዳንኤል እንኳን ደህና መጣ እንኳን ደህና ቆያችሁ ምን አዲስ ነገር ይዘል ይመጣስ ያው ስለ ቲክቶክ አንዳንድ ነገር ለመናገር አክባሪ ነኝ በነገራችን ላይ በኢትዮጵያ እንግዲህ አሁን ቲክቶክ በጣም ተሰራጭቷል ብዙ ሰዎች እየተጠቀሙ ነው ኢትዮጵያ ውስጥ በጣም ብዙ ሰዎች እየተለወጡ ነው ዛሬ ኛ አንድ ሌላ አይነት እይታ ይዤላችሁ መጥቻለሁ አክብሮኝ ስለመጣ ከልብ አመሰግናለሁ ቴንክ ዩ ወጣቶች በምን ዙሪያ ሊሰሩ ይችላሉ ምን ሊያደርጉ ይችላሉ የሚለው የተለያዩ ሐሳቦች ይቀርባሉ ዛሬ እንግዳርግላችሁ ይዤ መጣሁት በቲክቶክ ገንዘብ የሚሰራ ወጣት ነው እንዴት ሊሰራ ይችላል የሚለው እናነሳለን ከዛ ፊት ግን ከየት አካባቢ ነው የመጣው እንዴት ነው ተማርከው እና የሚሉት እስቲ አንተ አጫውተኝ ስሜ ትክክለኛ ስሜ ዮሐንስ ነው ያው በቲክቶክ የምታወቀው ጆን ዳንኤል በሚል ጆን ዳንኤል በሚል አዎ እና ወደ አዲስ ገበያ ወደ ጉለሌ ወደዛ አካባቢ ነው ተወልጄ ያደኩት እሺ እና የተማርኩትም እዛ አካባቢ ነው እዛ አካባቢ ነው አዎ ካምፓስ ማለት ያ ካምፓስ ዩኒቲ ነው የምማረው ሶስተኛ አመት ተማሪ ነኝ ኔክስት ይር ግራጁዌት አደርጋለሁ እሺ ወደ ቲክቶክ እንዴት መጣ ያው እኔ ብዙም አይዲያ የለኝም እንደዚህ አይነት ነገር ላይ እሺ እና ፍላጎቱም አልነበረኝም እህቴ ትጠቀም ነበርና እንደመጣ አዎ እሺ እና ታሳይኛለሽ ምናምን ምናምን ያ ዝም ብዬ የመጀመሪያ ቪዲዮ ሰሞክር የዛኔ ገና እንትን ይያለ ነበር አሪፍ እየሆነ ነበር እየመጣ አዎ እየተማማቀበ ነበር እና 2000 ምናምን ላይ ካገኘውና በቃ እሱ ሞራል ሆነኝና ምናምን ከዛ በኋላ መስራት ጀመርኩና ኦኬ አዎ ብዙ ሰርቻለሁ በጣም ብዙ አዎ ኦልሞስት ከ100 ምናምን ቪዲዮዎች በላይ ሰርቻለሁ 100 ምናምን አዎ ባልሳሳት 165k ምናምን በላይ አለ አዎ ተከታዮች አሉኝ አዎ ከ1.5 ሚሊዮን በላይ ደግሞ ላይክ አለኝ አዎ እና በቲክቶክ አለም እንግዲህ ኢትዮጵያ ውስጥ ካሉ የተወሰነ ቁጥር ካላችሁ ሰዎች ማለት ተገባለ አዎ አይደል አዎ ዛሬ ልናወራችሁ የፈለግነው በቲክቶክ ትርፋማ መሆን ይችላል እንዴት የሚለውን ልንመለስላችሁ ነው እንዴ በቲክቶክ በወር 10,000 የኢትዮጵያ ብር ይገኛል ከሚሰሩ ልጆች አሉ አዎ ላይ ከዛ በላይ ይገኛል እንዴው ለምሳሌ አሁን እኔ አሁን ደሞዜ እዚህ ቤት አላናገር ይቀርሽ ግን እንዴው 20,000 ብር ቢከፈለኝ ሬዲዮ ላይ ብዬ ልንገርህና just ከዛ የተሻለ ሂሳብ ይኖራል ይኖራል እንዴ ነው ሊሰራም ይችላል አሁን እኔ አንድ ነገር ማወቅ ፈልጋለሁ እንግዲህ ብዙ ሰዎች ቲክቶክ ላይ ገንዘብ ይገኛል ይላሉ ብዙ ሰዎች ደግሞ አያውቁትም ምናልባት እንግዲህ ኢትዮጵያ ውስጥ እንደምትመለከተው በቲክቶክ ዘረኝነቱ እየተስፋፋ ነው በቲክቶክ ጥላቻ እየተሰበከበን ነው በቲክቶክ የራሳቸውን ሐሳብ እምነት ላይ የገቡ ነውና ምናልባት ያ ላይክ ለማግኘት ሊሆን ይችላል ከዛ ውጪ ሳንቲም መስራት እንደሚችል እንድታስረዳልኝም ፈልጋለሁ ያው ቲክቶክ ያው እኛ ሀገር እንደ ኦፖርቹኒቲ አልታየም እንጂ በጣም ትልቅ እድል ነው ለአብዛኛው ለወጣቱ በጣም ትልቅ እድል ነው ቲክቶክ ማለት በጣም መጠቀም እንችላለን ያው ቲክቶክ ገደብ የለውም ዶክተሩም አስተማሪውም ማለት ሁሉም የራሱ ነገር እንት ማለት ይችላል ማስተላለፍ ይችላል ያው ተጠቃሚ መሆን ይችላል ሁሉ ቲክቶክን ተጠቅሞና ቲክቶክ ይከፍላል እንዴት ነው የሚከፍለው አሁን ነው ብዙ ጊዜ ብዙ ተጠቃሚዎች ይሄን ነገር አያውቁትም አሁን ለምሳሌ ዝም ብሎ የፖለቲካ ነገር ያነሱ ከመለጠፉ ሰዎች ሳንቲም አግኝተው አብዛኛውም ሰው ወደዚህ ደረጃ የሚደርሰው ሳንቲም ስላጣ ነው በያስባለሁ ስራ አጥነቱ በሚበዛበት ሰዓት ላይ ወይ ተሳዳቢ ትሆናለህ ብናም ብቻ በዛ ዝነኛ መሆን የሚፈልጉ ሰዎች ይኖራሉ ከዛ ውጪ ሌላ እይታ አለ ሳንቲም ይገኝበት ከተባለ እንዴት ነው ሊሰራም ይችላል just አንተ ደግሞ ብዙ ልጆችን አግዛሃል የሚል ነገር ሰምቻለሁ ብዙ ልጆችን ወደዚህ ስራ እንዲገቡ አርግሃል የሚል ነገር ስለሰማው ያቺን ነገር ነው መታብራራለሁ
ያው ቲክቶክ ላይ ያው የተለያዩ መንገዶች አሉ ክፍያ ለማግኘት። እስቲ ሶስት መንገዶች አሉ። ሶስት መንገዱ ላይ ያለ ነው። እሺ ሶስቱን መንገድ ብነግረልኝ ብዙ ወጣቶችን ታደልልኛለህ ይስላሰብኩ ነው። የመጀመሪያው ቀጥታ ከ10000 ፎሎወር በላይ ያስፈልጋል የመጀመሪያው ለማስጀመር። እሺ 10000 በላይ ፎሎወር ያለው ያስፈልጋል። 10000 በላይ ፎሎወር ያላቸው ሰዎች ሞኔታይዜሽን ማስጀመር ይችላሉ። እንደ ዩቲዩብ ማለት ሞኔታይዜሽን ይባላል። በቪው ክፍያ ማስጀመር ይችላል። እሺ እና በምታገኘው ቪው ክፍያ ይከፈላል ማለት ነው። ለምሳሌ ዝም ብሎ በለጠፉት ነገር ብዙ ቪው ካገኙ በእይታው ብቻ። ሁለተኛው ደግሞ እንትን አለ ኤድ ሲቲንግ አለ እና እሱን ታስተካክለና የተለያዩ ማለት ዓለም አቀፍ የሆኑ ብራንድ ድርጅቶች አሉና እነሱ ምርታቸው ማስተዋወቅ ይፈልጋሉና ያወጣሉ። እነሱ እዛ ላይ ተመዘገባለ ዳሽቦርድ አለው ስንሰራ ስንታገኘ ተሞላለ መጀመሪያ ክፍያ እንተሞላላችኋለ ከስን ጀምሮ አሁን እኔ ከ400 ዶላር ጀምሮ ነው ክፍያ ሚኒመም 400 ዶላር ላንድ ማስተዋቂያ ማለት ነው። ላንድ ማስተዋቂያ አሁን አንተ ልክ ማስተዋቂያ ስትሰራ 400 ዶላር አንድ ድርጅት ሊከፍል ግዴታው ነው። ነው የኢትዮጵያ ሳይሆን የውጭ እኮ የውጭ ያ የውጭ ድርጅቶች። እሺ እና ማስተዋቂያ የነሱ ማስተዋቂያ አለ ኢትዮጵያ ውስጥ የለም? የለም አያሳይም ኢትዮጵያ ውስጥ ማስተዋቂያ ማለት ማስተዋቂያ ኤዲ ኢትዮጵያ ውስጥ የለም። እሺ ውጪ ስትሆን አለ ዱባይ ሄጂ ነበርና እዛ ነው ያስጀመርኩት እኔ። እሺ በቲክቶክ ነው እንደ ዱባይ ነው? አህ ማን ቀረጸኝ እንዴ? እኔ ያው ስንት ጊዜ ማብራ የምር ነው ማለት በዚህ አጋጣሚ ለመቀረጽ ነው ይርከው ወይስ እድሉን ስላገኘ ነው? ያው ለመቀረጽም ለማየትም ያለው ነገር። እሺ አሁን ኤዲ የሚባለው ድርጅት ነው? ድርጅት ሳይሆን ኤዲ ማለት አድቨርታይዝመንት ነው። ማስተዋቂያዎች የተለያዩ ድርጅቶች ማስተዋቂያቸውን ሊታይላቸው ይፈልጋልና ውጭ ሀገር ያሉ ሰዎች አሁን ስክሮል ስታደርግ አንተ የሰው ቪዲዮ ነው ይመጣል አይደል? ማስተዋቂያ ግን አድ ካረክበት እሺ ያንተ ቪዲዮ ከመምጣቱ በፊት ሰው ያኛው ማስተዋቂያ ያል ከዛ አንተ ቪዲዮ የሚመጣው ማለት ነው። አዎ ስለዚህ እቺ ማስተዋቂያ ትታይና ከዛ አንተ የምታቀርበው ማስተዋቂያው የሚታይበት ለአንተ ይከፈላል ማለት ነው። just in the youtube ማለት ነው። ያ ዩቲዩብ ለምሳሌ መጀመሪያ ላይ ሆነች ማስተዋቂያ ስኪፕ ምን ላታ እንደሱ አይነት አለ ቲክቶክ ላይ ውጭ ሀገር ላሉ ሰዎች ይታያል። አንተ እሱ መጠቀም ትችላል? ያ አስጀምረዋለሁ። አስጀምረዋለሁ። ስለዚህ አንድ ቪዲዮአቸው ሄደሽ ማለት 400 ዶላር ተከፋ ያደርጋል። ያ 400 ዶላር በ ያው ዲል ባረክበት ነው። ከዛም በላይ መስማማት ትችላለህ እንዳንተ ፎሎወር መጠንና እንዳንተ ተቀባይነት መጠን እንደ ፍላጎት ነው። እንደ ማለት እንደ መታስከፍለው ማለት የራስ እንትን አለ አይደል? አዎ ለምሳሌ ሳራይትና ሴፉ እንደሚያስከፍሉት ወለ እንደበለ ለከረኛ። አዎ እሺ። ስለዚህ ይሄንኛው ሁለተኛው መንገድ ነው። በዚህ መንገድ ኤዲ በሚባለው ደግሞ ይሄን ያህል ማግኘት ይችላል መስራት ይችላል። አዎ ሶስተኛው ምንድነው? ሌላው ደግሞ ሶስተኛው ደግሞ ያው ላይቭ ላይ በመግባት ሰዎችን ኢንተርቴይን በማድረግ ላይቭ ማለት ላይቭ በቲክቶክ ላይቭ ቲክቶክ ላይቭ አለ። ያው ቲክቶክ ላይቭ ትገባለህ የተለያዩ ጌሞች አሉ ቲክቶክ ላይቭ ላይ። እሺ እና እነሱን ጌሞች ትጫወታለህ እና የተሸነፈ ሰው የተለያዩ አስቂኝ ቅጣቶችን ይቀጣል። እሺ ያ በዛ ደግሞ ያዛም ብር ማግኘት ነው። ያ ገንዘብ ብር ማግኘት ሳይሆን እሺ ስለ እንዴል። እሺ ለምሳሌ እኔ እናንተ ላይቭ እንገባለን ልበል። አዎ ከዛ የሚያዩ ሰዎች አሉ ላይቭ። ያ ሳፖርት ያደርጋሉ እነሱ ሳፖርት ያደርጋሉ ኢሞጂ ማለት ኢሞጂ ሳይሆን እነሱ ጊፍቶች ናቸው። እነሱ የሚገዙት በገንዘብ ነው የሚገዙት እነሱ። እኔ አላቅም ነበር ድሮ እና ማለት የሚያቁትም ልጆች መናገር አይፈልጉም ነበር ይሄን ነገር። ለምን አይ ዶንት ኖ ብቻቱ ነው። እና እኔ ያወቁት እንትን ነው ኮይን ይላልና ኮይን እንዴት ነው የሚገኘው ማለት የቲክቶክ ልክ ጊፍት አበባ ቢትኮይን እንደሚባለው ወይስ የቲክቶክ የራሱ ኮይን አለ? አዎ በሱ ኮይን የተለያዩ ጊፍቶችን ገዝተ ለሰው መስጠት ይችላል። እሺ ኮይኑ ለካ የሚገዛው በክሬዲት ካርድ ነው እና በዶላር ነው የሚገዛው አላቅም ያንንና ሰዎች ሲሰጣቸው ጊፍቱ ሳንቲሙ ሲጨመርላቸው ያለው ማለት ነው። ከላይ ያለችው አራት እቺ ቁጥር አለ በሁለቱም ተወዳዳሪ። አዎ እሱ ስኮር ማለት ነው። ኦኬ እስቲ ዝም ብለን ይቅርታ የቲክቶክ ቪዲዮዎችን ካገኘ ከስር እና ራስ ከድላችሁና እዩት እስቲ እናንተ ቁጥሮቹ ከላይ ይጨምራሉ ይጨምራሉ። እንደውም የራስን ከስርን ከተዋለን። እሺ አዎ እሱ ፖይንት የበለጠ ሰው ነው የሚያሸንፈው። ፖይንት የበለጠ ሰው ያሸንፋል። አዎ እንደዛ ጊፍት ለመስጠት ብዬ ማለት ጌም መጫወት ጀመርኩኝና ስጫወት ይሰጠኛል ግን ስገባ ውስጥ ኮይን ባላንስ ዜሮ ይለኛል። እንዴ ጊፍት ልሰጥ ምንድን ነው ይሄ ነገር ምናምን ብዬ አላቆም ነበርና
ለካማ ቀመስሏቸዋል ልጆቹና አንድ ልጅ አለች እሷ ማመስገን ፈልጋለሁ ሳንቺ ነገርቺ እሷ ስንት አለ ምናምን አልሽ ማለት ምናምን አላከ እኔ አላከም እሺ ምንድነው ምናምን ከፍታ ስታሳይ ዝም ይሳላቀው 87 ዶላር ሰርቼ ነበር 87 ዶላር ሰርቼ ሳላቀው እየተጠኝ ማለት እሺ ግን ያንን ማውጣት ነው የማችለው ማለት ነው ያ አላቀም አ ይቻላል ማውጣት አይ በዛ ሰዓት አንተ ስለማታቆ ማውጣት ማችልም ዝም ብለ ማየት ብቻ ምንም አላቀው ነበር አው እሺ እና ከዛ በኋላ እንደዛ ያልኩ ብቻ ብዙ እንትን ብዬ አሁን አሪፍ እንትን ላይ ነው ያለሁት አሪፍ ማለት ላይቭም ላይቭ ኢንጌጅመንትም አሪፍ ነው ብዙ ተመልካች አለ ላይቭ ስገባ ምን ያህል ሰው ያያል ያው ብዙ ሰው አንድ አንዴ እስከ 2000 ሰው 1700 ሰው ያን ደግሞ ቲያትር በለውኩ ቲያትር ቆውን እኮ 500 ሰው ነው ገብቶ የሚያዩ ለ5 ሰው ነው የሰሩም አንድ አዳራሽ ላይ ተለል ጌሞች ሲኖሩኝ እንደዛ ይሆናል በኖርማል ጊዜ 500 ምናምን ስለዚህ ጌማ ለሚብለ አማሙቀ ነው አመሰንተው አማሙቀ ሲሆን ያው ቆ ለምታው ነው ነገር መጽሐፍ ኢንተርናሽናል ማቾች ያረጋሉ ኢንተርናሽናል ማለት የወዳጅነት ጨዋታ ምናምን እንደዚህ ያ በዚህ በላይቭ ከተለያዩ ሀገር ከውጭ ሀገር ሰዎች ጋር ኢንተርናሽናል ማቾች ያረጋሉ እንደዛ ሳረግ ነው 2007 ምናምን ቪወር ተመልካች ይኖራል እስቲ ቆይ ከመሸጋገሪያ በኋላ ተመልሰን ስንመጣ እንዴት እንደሚሰራ አጠቃላይ ያለውን ነገር ይነግረናል። እኔ ላፒስ ነኝ ተወዳጁ አርቲስት ቲቪ ኤም ፕሮግራም ያቀርብላችኋል ማብራሪያ ማጥፈሰኛ ጆን ዳንኤል ቲክቶከር ነው በጣም ባውን ሳለ ኢትዮጵያ ውስጥ ከሚሰሩ ወጣቶች መካከል አንደኛው ነው ቲክቶክን ተጠቅሞ ገንዘብ ያገኘ በቤተሰቡን ራሱን የሚቀይር ወጣት ነው ከሱ ብዙ ነገር ልትማሩት ትችላላችሁ ይዤ መጥቻለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ እንግዳችን ጨዋታችን እንቀጥላለን። መልካም ቅዳሜ ይበለናል። ክብራትና ክብራን ተመልካቾቻችን ተመልሰን መተናል። ይሄ ማብራሪያ ማጥፊያ ነው እኔ ላፒስ ነኝ። በነገራችን ላይ አሁን ቲክቶክ እንዴት ሳንቲም ሊሰራ እንደሚችል እንዴት ሳንቲማችሁን ልታወጡ እንደምትችሉ ከዛ በኋላ ላይፎናችሁን እነሱ ይምሩታል ሳንቲሙ ካገኙት በኋላ እሱን እስቲ አሁን አብራራለን። ለምሳሌ አሁን አንድ ጓደኛዬ ሳንቲሙን ሰራውት እንዴት ላውጣው አለኝ። ያ ማውጣት ይቻላል። እንዴት ነው ለምሳሌ PayPal ያስፈልጋል PayPal አካውንት። እሺ PayPal አካውንት ካለ ቀጥታ ወደ PayPal ዊዝድሮ ታደርጋለህ። እሺ ከፔፓሉ ላይ ደግሞ ክሬዲት ካርድ ያስፈልጋል። እሺ ያው ኢትዮጵያ ውስጥ ያለ ሰው እንት ማለት አይችልም። ይጥራ ሳንቲም ሰርቶ ይሆናል። እሺ እና አይቺ ኢትዮጵያ ውስጥ ያለ ሰው ማውጣት አይችልም። ክሬዲት ካርድ ካለ ክሬዲት ካርድ ውጪ ደግሞ እንደምታወጣው ታዲያ አይደለም። እኔ ሰዎች እሺ ኦኬ ስለዚህ መጠቀም ትችላለህ። ያ አሁን ለምሳሌ ዘመድ ቢኖርኝ እኔ በዘመድ ያማካኝነት ፔፓል አይደል ያልከኝ። አዎ ያው እንት ማለት የማይችሉ ሰዎች ካሉ እኔ እረዳቸዋለሁ ማድረግ ይችላል። ስለዚህ ይወላችሁ አድማጮቼ በቲክቶክ ሳንቲም መስራት የምትፈልጉ ከሆነ ገንዘብ ማግኘት የምትችሉ ከሆነ ያው ጆን ዳንኤል ቃል ገብቷል ማገዝም የሚፈልገው ነገር እናገዛለን። ሀገራችን እንዲያርግ ማዳን ይችላል። ሳንቲም ከስናጣ እንጣላለን ስናገኝ ደግሞ ያው ተቃቅፈን አይደል አንድ ላይ። ስለዚህ አሁን ሰዎች በቲክቶክ ሳንቲም መስራት ስለሚችሉ በየጊዜው የሚያደርጉት ነገር በማሳደግ ለምሳሌ ፎሎወር በመጨመር አሁን ዳልከኝ ቢያንስ 10000 ያስፈልጋል። እሱ ለመጀመሪያው ነው። ይሄ ላይቭ ለመግባት 1000 ፎሎወር ነው ብቻ 1000 ፎሎወር ያ። ስለዚህ በ1000 ፎሎወርም ሳንቲም መስራት ይችላል። ይቻላል። አዎ ጀመር እንጂ ይሄን ነገር ወደ ላይቭ መቀየር አንችልም። ይሄ ተጫዋታ አይደል? አይቻላል። ይቻላል። አዎ እስቲ ቲክቶክ እና ምናልባት የሚያመጣል ተብሎ የሚጠበቀውን ተጽኖ እስቲ ልጠይቅ ሜቢ። አሁን ለምሳሌ ብዙ ሰዎች ይሄ ያው ላይቭ ላይ በሚደረግ ነገር እንዳልከኝ ቅጣት አለው አይደል? ጨዋታ ሌሎች ሰዎች እያዩ እነሱ በሚልኩስ ነው አረጋ ስጦታ ነው አይደል? ስጦታ። አዎ እሱ ለምሳሌ አንተ ደጋፊዎች ላንተ ስጦታ ይልኩላ እንዳትሸናል። አዎ አዎ እንደው ለሴቶች ተጽኖ አይኖርም ይሄን? አይኖርም። ለሴቶች ተጽኖ አይኖርም ማለት አንዳንድ ሴቶች ሌላ ነገር ተጠቅመዋል አይደል? እሱ ነው አሁን እሱን ወደሱ እሱን እንድታነሳል። ለምሳሌ አንዳንድ ሴቶች ራቁታቸውን ሆኖ የሚለቁት ቪዲዮ ነው። በእርግጥ ቲክቶክ ራቁት ላይ ያለ ነገር ይከለክላል አይከለክልም? ያው ሌላ ፓርት ካልታየ ድረስ ቲክቶክ እንደውም ደስ ነው የሚላቸው እነዚህ ነገር ሲስፋፋው ማለት ያው ባህልን መቀየር ስለሚፈልጉ እነሱ። አዎ ያው እና ከኛ ባህል ጋር ደግሞ አይደለም ይሄ ይጋጫል እኮ አሁን እሱ ነው ማለት ላይቭ ላይ ገብቷል። ለምሳሌ እንዲ ላይቭ ላይ የታየ ውድድር ነው አልከኝ ቅጣት አለው አልከኝ ቀጮቹ ለምሳሌ እዚህ ጋር ያለችው ነገር እስቲ ዝቅ አርጋት ቢሉ ገንዘቡን ለማግኘት የሚያርጉ ወጣቶች አይኖሩ? ይኖራሉ ግን ያው ልክ አይደለም ይሄ ነገር ልክ አይደለም። ይሄን ተጽኖ እንዴት ነው ልናቆመው እንችላለን? ይሄን ነገር ያው እንደዚህ ሳያረጉ ደግሞ ያው በጣም ትልቅ ደረጃ የደረሱ ልጆች እና ያቃሉ ቲክቶክ
የሚሰሩ ሴቶች ወንዶች ሰዎችን ኢንተርቴይን በማድረግ አለ አይደለ ያዝናና ሰዎችን ማግኔት ትችላለ እና ይሄ ነገር ደግሞ ማለት ከኛ በታች ያሉትን አፌክት ያደርጋል። አዎ በጣም ያ ከባህል ማንጻር ልክ አይደለም። ሰዎችም ለነሱ የሚኖራቸው አመለካከት ከዛ በኋላ የተበላሸው ነው። አዎ መጥፎ አመለካከት ነው የሚኖራቸው። ብዙ ጊዜ ዝናንም ሳንቲምን ለማግኔት ብለው እንደዚህ የሚያደርጉ ስላሉ አዎ ጉዳት ሊኖር ይችላል። በጣም አዎ። ስለዚህ ሳንቲም ለመስራት ግዴታ አይ ማውለቁ ልብስ ማውለቁ እንትም ማለመግ ልክ አይደለም። በሌላ መንገድም ሳንቲም መስራት ይቻላል። በውድድር ለምሳሌ ጥያቄዎች በመጠየቅ ሐሳቡ እንደዛ ነው። ያ እንደዛ ነው። እስቲ ምናልባት እንግዲህ እኔም ብዙ ቲክቶክ ላይ ማቀው ነገር የለም በብዛት እውነት ለመናገር እንደውም አንዴ የሚገርም ማብሪያ ማጥፊያ ብሎ የከፈተ ልጅ ፎሎ እያደረኩ ነበር። የምሬን ነው ማብሪያ ማጥፊያ ሚል ከፍቷል እና ላይ አላቅም ፎሎ እያደረኩት ነው። ጆን ዳንኤል የሚሉ ልጆች አሉ ፎሎ ማድረጋቸው አንተ ብታረጋቸው ከስር በላይ አዎ። ምናልባት ሂንቱም የለንም እና ቶሎ እኛም ለኢንፎርሜሽን ትንሽ እንደገና አዳዲስ ነገር ለመቀበል ችግር አለብን እና አዎ አይ ቲክቶክ በጣም ትልቅ ኦፖርቹኒቲ ነው። ለፈለግነው ነገር መጠቀም እንችላለን። ለበጎ ነገር መዋል እንችላለን። እንደዚህ ሌላ ነገር ከማረክ ከመጣላት ምናምን በቲክቶክ ለበጎ ነገር መዋል እንደምንችል ደግሞ ያሳዩን ሰዎች አሉ። እውነት ነው። አሁን ለምሳሌ በኢትዮጵያ ለአይነ ስውራን ህጻናት ኬጂ ትምህርት ቤት የለም። ይህን ነገር ያየነውኛ በቲክቶክ ነው። ዶንኪ ቲዩብ ላይ እንደዚህ ከተናገረች በኋላ ሴትየዋ የለም ብላ ተናግራ ነበረ እና አንድ በጎ ፈቃደኛ ወጣት ሴት ነች እና እሷ ይህን ነገር አስተባብራ ገንዘብ እዛ ውጪ ነው ያለችው፣ አሜሪካን ያለችው እዛ ገንዘብ አሰባስባ ጎፈንድሚ ሊንክ ከፍታ አሁን የነሱ ትምህርት ቤት ሊጀመር ነው። በጣም እውነት በጣም እንትም የረሳሁት ሀሳብ ነበር። መልእክተኛው የሚባል ልጅ በጣም ልቤን ይነካዋል ሁሌ ሳየው። ሁሌ እየሄደ ለእኔ የላቸውም ለሚባሉ ሰዎች ሳንቲም ሲሰጣ ያለው እንዳነሳው ደግሞ ዶንኪ ቲዩብ ላይ። በነገራችን ላይ እሸቱ መለሰ በጣም ጎበዝ ወጣት ነው። አንድ ባች ነው፣ አብረን የተማርነው ለሶስት ዓመት አብረን ተምረናል አዲስ አበባ ዩኒቨርሲቲ። ከምኮራባቸው ጓደኞቼ መካከል ጎበዝ ሰራተኝነቱን ያስመሰክረና ለብዙዎች ደግሞ እየደረሰ ያለ ነው። እሺ ይመች ብያለሁ። እና ሁለት አይነ ስውር ልጆች ሶስት አይነ ስውር ናቸው እንደው ልጆቿ አይቻለሁ። ሁለት አቀስኩት እነሱ አሁን ትምህርት ቤት ኦልሞስት በቃ አልቋል ማለት ይቻላል። ግን አሁን የሚቀር ነገር አለ እና ያ ጎፈንድሚ ሊንክ እኔ ቲክቶክ ሊንክ ላይ ያለላችሁ ባዮ ላይ እዛ ጋር ገብታችሁ ሰፖርት ማድረግ የምትፈልጉ ሰዎች ሰፖርት ማድረግ ትችላላችሁ። ለተለያየ በጎ አላማ አውለነዋል እኛ ቲክቶክን። እውነት ነው። አሁንስ ማስፋት የለባችሁም? አሁን ለምሳሌ ቲክቶኩ እንደዚህ ወደ መጥፎ እንዳይሄድ ያልኩ ቅድም መፍትሄ ይሆናል ብዬ አስባለሁ። ሳንቲም የሚገኝበት ከሆነ ሰው ክፉ ነገር ለመስራት አይፈልግም አይደለ? ስለዚህ አሁን አንተ ክፉ ነገር አትሰራም እንዳልከኝ፣ ትምህርት ቤቶች ቢገነቡ መልካም ነው እያልኩ፣ ስለዚህ እነዚህን ወጣቶች እንድትቀይሩ እኔም እጠይቃቸዋለሁ። እንደውም አንዳንድ ኢንተርቪዎች ላይ ቅር የሚሰኙ ሰዎች አሉ በብዛት እና ጀስት ቲክቶክ ላይ ያለው ህይወት የውሸት ነው የሚሉ ሰዎች አሉ። መመለስ የምችል ከሆነ ምናልባት ለምሳሌ ብዙ ሰዎች ለቀረጻ ተብሎ ለምሳሌ ፎቶ ስትነሳ መቼስ የራስን መርት መልካም ነገር ነው ማሳየት የምችለው ጥሩ ቦታ ላይ ነው የምትነሳው። ቪዲዮን በሚቀረጽ ሰዓት ላይ አንዳንድ ሰዎች የሌላቸው ቦታ ላይ የሚነሱት፣ አንዳንድ ሰዎች ደግሞ በፍጹም ፕሮሞሽን ላይ ነው ያሉት እንጂ የእነሱ ነገር አይደለም ይሉ አሉ። እንደ መልስ ልሰጠኝ ትችላለን? አዎ ማለት ሁል ቀን እንደዚህ አይነት ኑሮ አይኖርም። አሁን ገብተ ብታይ የኔ እንት ላይ የኔ ቻናል ላይ እብስ ዝናና ምናምን አለ አይደለ? ያው ሁል ቀን እንደዛ ነው ምኖሮ ማለት አይደለም። ያው አንተ አሁን ደስ የሚል ነገር ነው ለሰው የምታሳየው እንጂ መጥፎም ሳይድ ሁሉም ሰው ጋር አለ ያ ነገርና ብቻል። ጻጉርና በጠረ ሲመን ተቆርጠ ከኋላ ያለው ባክግራውንድ አምሮ ወይም ትልቅ ሆቴል ላይ ነው የምትሆነውና ያው ምክንያቱም ያው ለሰውም ደስ የሚል ነገር ነው ማሳየት ያለብን አይደለ? ሰው ነው ተጽዕኖ አይፈጥርም። ለምሳሌ አንዳንድ ሴቶች ለምሳሌ የሚለብሱት ልብስ በጣም እጅግ ብራንድ ይሆንና ሜካፓቸው በጣም ውድ ይሆንና ሂውማኔራቸው ትልቅ ይሆንና ሌሎች የሌላቸውን ትንንሽ ሴቶች ወደ እነሱ መስመር እንዲሄድ አይገፋፋቸውም። ለምሳሌ ያንን ሳንቲም ለማግኘት አካላቸውን የሚሸጡ ሴቶች ሊኖሩ ይችላሉ። ይህንን ስታዩታላችሁ ማለት እናንተ አሁን ቲክቶክ ላይ ተጽዕኖ ትፈጥራላችሁ ብዬ ስላሰብኩ ነው። ይህን ነገር ስታዩታላችሁ ለምሳሌ አርቲፊሻል አይሆንም የሚሰሩት ስራ? ያ አርቲፊሻል ነው በብዛት ፕሮሞሽን ነው የሚሆነው። እንደዚህ አይነት ነገር ማስታወቂያ ነው የሚሆነው።
ይሄ ማስተውቂያ ደግሞ ማለት ሌሎች ሰዎች ያንን ፕሮዳክት እንዲጠቀሙ ማለት ነው። ገብቶኛል። እንጂ እነዛ ሰዎች ሁሉ ግዜ እንደዛ አይነ ነገር እየቀየሩ ይመስላቸው ብዙ ሰዎች ስላሉ ነው። አሁን ለምሳሌ አንተ ሆቴል ገብተህ በላ እዛ ሆቴል ላይ ተቀረጽክ፣ ነገ ደግሞ ሄደው የሆነ ጂምናዚየም ምናምን ሲሰራ ምናምን ያሉትን ነገሮች ሰዎች የሚይዙት አንተን ሀብታም አድርጎ ሊሆን ይችላል። አዎ እንደዛ ያስባሉ፣ ብዙዎች እንደዛ ያስባሉ። ግን ያ ማለት ሁሉ ግዜ ምን ኖሮ ላይፍ እንደዛ ነው ማለት አይደለም። እና ኢትዮጵያዊ ነን አይደለም? እንደማንኛውም ኢትዮጵያዊ ነው የምንኖረው ሁላችን። ግን ያው ለቀረጻ ስለሆነ ያው ምክንያቱም ለሰው ልጅ ጥሩ ነገር ነው ማሳየት ያለበት። አዎ ያ ፖዚቲቭ ኢነርጂ። ለማንኛውም ጆን ዳንኤል ከልብ ነው ማመሰግነው። በተለይ ያው እነዚህ ወጣቶችን እንደውም እኔ እንግዳ ማድረግ የፈለኩት ቀና ነው ልጁ ብዙ ሰዎችን ሳንቲም እንዲያገኙ መንገዱን አሳይቷቸዋል ስላሉኝ ነው ወደ አንተ እንደውም ደውዬ ጆኔን ነገር ብታወራልኝ ደስ ይለኛል ያልኩና አክብረኝ ስለመጣ ከልብ አመሰግናለሁ። በጣም አመሰግናለሁ። ፕሮግራሜን ታይዋል? ምን ይሰማል? ምን ይሰማል? አሪፍ ነው። እኔ እኮ አልገባኝም። እንደው አንድ ሰው ጠርቶ አንተ ቲክቶክ ላይ ነው የምትሰራው አለኝ። አዎ ቲክቶክ ላይ። አዎ በጣም ቲክቶክ ላይ ነው ያየሁት። አዎ እንጂ ዩቲዩብ ላይ ቲቪ ላይ እንደምሰራት። አዎ በመጨረሻ እስቲ እንደው ልታስተላልፍ እንፈልገው መልእክት ካለ እኔ አንተን እዚህ ያቀረብኩ በቲክቶክ ሰዎች ሳንቲም ይስሩ መጣላቱን ትተው ሳንቲም መስራት ይቻላል እንዴት የሚለው እንድታስረዳልኝ ነው። አንተ ደግሞ ማመስገን የምትፈልገው ወደዚህ ያስገቡ ይኖራሉ እንዲህ እንድሰራ? ያ በጣም ሳፖርት የሚያደርጉኝ ሰዎች አሉ። በቲክቶክ በጣም ብዙ በጎ ሰዎች አሉ ማለት አሁን አብዛኞቹ እኔ ማውቃቸው በውጭ ሀገር የሚገኙ ኢትዮጵያውያን በጣም ይተባበሩኛል። በጣም ሰው ለመተባበር ፕሮግራም አላቸው፣ ላይቭ ይገባሉ። እንደዚህ እንደዚህ ስኮላር አለ አሁን እንደዚህ እንደዚህ ክፍያ እኛ እንከፍላለን ይላሉ። ስኮላር እንትን ለእዛ የሚከፈል ክፍያ አለ እና ክፍያም እኛ እንከፍላለን እንትን ያለውን መክፈል ስለማችል የዛ ሀገር ክሬዲት ካርድ ያስፈልጋል። ያለውን ፕሮሰስ እኛ እንረዳችኋለን እና እነሱን ሰዎች ማመስገን እፈልጋለሁ። ሁሉንም የሱ ቤተሰቦች በጣም አመሰግናለሁ ሁላችሁንም። እኔ ፋሚሊዎች የሱ ፋሚሊ ነው የሚባሉት እና ደግሞ ኢትዮጵያውያን ለመርዳት ደግሞ አይቲ ኮርስ ወስደው በአሜሪካ ስራ ላላገኙ ኢትዮጵያውያን ስራ እድልን እየፈጠሩ ያሉ ድርጅቶች አሉ። እኛ አልገባንም ማለት ነው። አዎ እና አንድ ወር ባልሞላው ጊዜ ውስጥ ነው ስራ የሚያስይዙት። እሺ ያው በአሜሪካ የምትገኙ እዚህ ማነው በእናትህ ፀሐይ ዙር አድርጋለሁ ሌላ በላቡን እስቲ ንገርልኝ አባ። እሺ እና ስልክ ቁጥሩን ከስር ያስቀምጥላችኋል እና አይቲ ኮርስ ወስዳችሁ በአሜሪካ ስራ ያላገኛችሁ ኢትዮጵያውያን አንድ ወር ባልሞላ ጊዜ ውስጥ ስራ ያስይዛሉ። ቴንክ ዩ ሶ እሺ ቲክቶክ ላይ እንትን አይቻልም አሉ ይሄ ቁጥር ማስገባት እና በጣም ገርሞኝ ነበር። አንድ 213949 ይላል። አዎ አይቻልም። ፕሮሞሽንስ ላይ ይመስላችሁና? አዎ ኦኬ። አይቼ ማ ፐርሰናል ኢንፎርሜሽን ያጋለጥክ ስለሚመስላችሁ። ኦኬ ስለዚህ ቁጥር ካዩ በቃ ይደሉት። ያው እኔ ጠፍቶብኛል። እንደው አንድ የሆነ ኢንፎርሜሽን ሰምቼ ነበር በቀን 100 ሺህ ብር ይሰራል በቲክቶክ የሚል ሰው ሰምቼ ነበር። እርግጠኛ አይደለሁ ይሰራል? ያው ሊሰራል ላይሰራም ይችላል። ግን ቲክቶክ በእርግጠኝነት ቢያንስ በቀን 30 ሺህ ብር እንደሚያሰራ እርግጠኛ ሆኜ መናገር እችላለሁ። በኢትዮጵያ 30 ሺህ ብር በቀን የሚሰሩ ጓደኞች አሉ። ውሸት ነው? እውነት። ስለዚህ ሁላችሁም ኢትዮጵያኖች ቲክቶክን በመልካም ነገር ብትጠቀሙት ብር ታተርፉበታላችሁ፣ እርስ በርስ እንድንበታለን ብዬ አስባለሁ። መልካም ነገሮች ስላሉት በመልካም ጎኑ እንጠቀም። ጆን ዳንኤል በመጨረሻ የምትለኝ ነገር የለም? ጨርሰናል። ከልብ አመሰግናለሁ። ይህ ማብሪያ ማጥፊያ ነው። እኔ ላጲስ ነኝ። ተወዳጁ አርቲስት ቲቪ ቅዳሜ 11 ሰዓት ላይ ፕሮግራም ይዞላችሁ መጥቷል። ጨረስን። መልካም ቅዳሜና እሁድ ይመለን። ተሰናበትናችሁ።